ሰላም ጤና ስጥ ለኑ ዲዮ ቴሌቪዥን ተመልካቾቻችን የዕለቱ መርጃ ይዘናችሁ ቀርበናል በቅድሚያ ማርስተ ዜና የኢትዮጵያ ቃልስ ቤተክርስቲያን ልማት ኮሚሽን በቡርና ና በደቡብ ኦሞ እያደረገ ያለውን የልማት ስራ አጠናክሮ መቀጠሉ ተገልጸ በህንድ ክርስቲያኖች ላይ እየደረሰ የሚገኘው መከራ እያሸቀብ መምጣቱን የይፋ ያስታወቀ ከመሪዞቹ ጋር ከእናንተ ጋር የሚቆየውን የአማኒ ልብሶ ከመለው ስቱዲዮ ባለሙያዎች ጋር በጋራ በመሆን ነው አብራችን ቆዩ የኢትዮጵያ ቃል ቤተክርስቲያን የልማት ኮሚሽን በቦረና እና የደቡብ ኦሞዞኖች እያደረገ ያለውን የልማት ስራ አጠናክሮ መቀጠሉ ተገለጸ የኢትዮጵያ ቃልስ ቤተክርስቲያን ልማት ኮሚሽን ከኮምፓሽን ኢንተርናሽናል ኢትዮጵያ ጋር በመተዋብር ነው በቡርናና በደቡብ ኦሞዞኖች እርዳታ ያደረገው በዚህም እንቅስቃሴ በቦርናና ደቡብ ኦሞዞኖች በድርቅ ለተጎዱ ከ38700 በላይ ወገኖች የበቆሎ ዱቄት የቦሎቄ የምግብ ዘይትና አልሚ ምግብ በማሰራጨት ላይ ይገኛል መረጃውን ከኮሚሽኑ የማህበራዊ ድረገጽ አገኝ ነው የጌጃ ቃለዩት ቤተ ክርስቲያን ለወንጌል ስርጭት ልዩ ትኩረት ሰጥታ በመንቀሳቀስ ላይ መሆኗ ተገለጸ በአስተዳደር ዘርፍ የቤተ ክርስቲያኒቱ ምክትል ዋና መጋቢ የሆኑት አቶ ደበበይድ ጋ በተለይ ቴሌቪዥን እንደተናገሩት አጥበይቱ የታላቁን ተልኮ ጉዳይ የአቤት ትኩረት መስክ በማድረግ መላው ምእመናን ያሳተፈ ስራ በመስራት ላይ ትገኛለች በዚሁ መሰረት የደህንነት ወንጌልን መልእክት የያዙ በቂ በራሪ ወረቀቶች ወይም ትራክት በማሳተም ለምመናን በማደል ላይ ትገኛለች እያንዳንዱ የአጥበየቱ አባል ቢያንስ ለአንድ ሰው ወንጌልን እየመሰከረ ትራክቶችን እንዲያደርስና በየሳምንቱ ድ ለአምልኮ ወደ ቤተ ክርስቲያን ሲመጣ አንድ ሰው እንዲጋብዝ ጥረት እየተደረገ መሆኑን መጋቢው አስረድተዋል ከዚህ በተጨማሪ ዘወትር ሀሙስ አገልጋዮች ና ፈቃደኛ ምእመናን በወንጌል ስርጭት አገልግሎት ላይ እንዲሰማሩ እየተደረገ ይገኛል ያሉት መጋቢው ይህ አገልግሎት ልክ እንደቀደመው ዘመን ተጠናክሮ እንዲቀጥል መነቃቃት እንደሚኖርበትም ተናግረዋል እንደ መጋቢው ገለጻ በዚህ ዘመን የወንጌላውያን አማኞች ቤተ ክርስቲያናት ትኩረት በወንጌል ስርጭትል የተኮረና ለነፍሳት አድነት አጽንኦት የሚሰጥ ሊሆን ይገባል ምክትል ዋና መጋቢው ደበብ ርጋ ለዝግጅት ክፍላችን እንደተናገሩት አንጋፋ የጌጃ ቃልዩት ቤተ ክርስቲያን በርካታ ነባርና አዳዲስ አጥቢያዎችን ለመትከል የበቃችው ለወንጌል ስርጭት በምትሰጠው ልዩ ትኩረት ነው ቤተክርስቲያኒቱ ለዘመናት አብሯት የዘለቀውን ይህንን የታላቁት ተልኮ አገልግሎት አጠናክራ በመቀጠል ወደ ዓለም ሁሉ ሂዱ የሚለውን የጌታ መለኮታዊ ትእዛዝ ለማሳካት እየሰራች ለመቀጠል ዝግጁ ናት ብለዋል ምክትል ዋና መጋቢው ደበበ ይርጋ ተመልካቾቻችን መረጃዎቻችን እንደቀጠሉ ናቸው አሁን ደሞ ከውጭ ሀገራት ወዳገኝ ናቸው መረጃዎችን እናልፋለን በህንድ ክርስቲያኖች ላይ እየደረሰ የሚገኘው መከራ እያሻቀበ መምጣቱን ኢኤፍአይ አስታወቀ የህንድ ወንጌላውያን ህብረት የሃይማኖት ነፃነት ኮሚሽን ክርስቲያኖች አሳሳቢ በሆነ መንገድ ጥቃት ጥላቻ ስልታዊ የሆነ ጭቆና እየደረሰባቸው መሆኑን አስታውቀዋል ደ ኤሮያን አጣጠር በ2022 በህንድ በክርስቲያኖች ላይ 413 ጥቃቶች የተመዘገቡ ሲሆን በ2023 የተመዘገበው ጥቃት ቁጥር ወደ 601 አድጓል ክርስቲያኖች ሙሉ በሙሉ ደህንነታቸው የተጠበቀበት ቦታ በህንድ ማግኘት ከባድ ቢሆንም ከፍተኛ ጥቃት በማስመዝገብ ግን ኡታር ፓርዴሽ በ275 ጥቃቶች የመሪነት ስፍራውን ሲዝ ፓቲስ ጋር ና ሃሪያና በ132 ና 44 ጥቃቶች የሁለተኛውንና የ ደረጃ ይዛሉ አናሳ የሆኑ የሃይማኖት ክፍሎች ላይ እየደረሰ ያለው ጥቃት እጅግ በጣም አሳሳቢ ነው ያለው የእንዲሁም ህብረት ጠቅላይ ጸሐፊ ሪቨረንድ ቪጂ ላል ሲሆን ክርስቲያኖች በተለይም መጋቢዎች በገጠራማ አካባቢ ጥቃት ሲደርስባቸው በጸሎት ሰዓት ረብሻ ሲያጋጥማቸውና የማምለኪያ ቦታቸው ሲወድምባቸው መመልከት የተለመደ እየሆነ መጥቷል ሲልም አሁን እንደ ክርስቲያን ያሉበትን ሁኔታ አብራርተዋል ከፈረንጆቹ አዲስ ዓመት ጀምሮ በባለፉት ሶስት ወራት ብቻ 161 ጥቃቶች የተመዘገቡ ሲሆን ይህ ማዝበያዝ ነው ዓመት በክርስቲያኖች ላይ የሚደርሰው ጥቃት ሊያሻቅበ እንደሚችል ያሳየ ተብሎለታል እንደ ተቋሙ መረጃ ከሆነ አታር ፓርዴሽ ውስጥ ተግባሪ የሚደረገው ሃይማኖትን ያለመቀየር ግዴታ ብዙ ክርስቲያኖችን በተፈበረኩ ክሶች ለማሰራመች ሁኔታ ፈጥሯዋል በአታር ፓርዴሽ ሕግ መሰረት የሰውን ሃይማኖት ማስቀየር ወንጀል ነው በዚህም ምክንያት በስፍራ የሚገኙ አማኞች ሰዎችን አስገድዳችሁ ስለ እምነታችሁ አውረታችኋል አሊያም ሰውን አስገድዳችሁ እምነት ለማስቀየር ሞክራችኋል በሚል ክስ ወደ እስር ቤት ማጋዝ አዲስ ነገር አይደለም በዚህም መሰረት አልባ ክስ ምክንያት በ223 ብቻ 440 መጋቢዎችና ምዕመናን ለእስር ተዳርገዋል ከዚህም በተጨማሪ ወደ ባህላዊ እምነታቸው ለመመለስ ፈቃደኛ እስካልሆኑ ድረስ ለክርስቲያኖች የመቃብር ስፍራ አለመሰጠቱ ክርስቲያኖችን በብዙ መጉላላት እንዲያልፉ ምክንያት እየሆነ ይገኛል በአሁኑ ሰዓት እንደ አራት ቢሊዮን በሚሆኑ የሕዝብ ብዛት ቻይናን ቀድማ በዓለማችን በሕዝብ ብዛት አንደኛ ስትሆን 28 ሚሊዮን የሚሆኑት ክርስቲያኖች ከሀገሪቱ የሕዝብ ብዛት ሁለት በመቶውን ብቻ ይወስዳሉ መረጃውን ከሞርኒንግ ስታር ኒውስ አገኘ ነው በስኮትላንድ የጥላቻ ወንጀልን በተመለከተ እየወጣ ያለው ህግ ጸንፍ የረገጠ ነው መባሉ ተገለጸ አብዛኛው ሰው በተለይም ክርስቲያን የሆነ ሰው ጥላቻን የሚጻረር መንግስት ሲያይ ደስተኛ ሊሆን ይችላል ነገር ግን የስኮትላንድ መንግስት ያወጣው ጥላቻን ወንጀል የሚያደርግ ህግ ብዙዎችን በተለየም ክርስቲያኖችን አልጣማቸውም። ምክንያቱም በሰለጠነው ዓለም ቃላቶች ያላቸው ትርጉም ከሚታሰበው እያፈነገጠ መጥተዋል ከሶስት ዓመታት በፊት ይፋ የተደረገው የጥላቻው ወንጀልና የፐብሊክ ኦርደር ቅጽ በወቅቱ የስኮትላንድ መንግስት የግጻፊ በሆኑት ሁምዛ ዩሳፍ እንደተወለደ ይነገርለታል ታዲያ ኝ ግለሰብ በአሁኑ ጊዜ ስኮትላንድ የመጀመሪያው ሚኒስተር ሲሆኑ ያን ያወጡት ረቂቅ በፈረንጆቹ መያዝያ አንድ ወደ ህግነት ሊቀየር ነው በዲሞክራሲያዊ መንግስት ከተወሰዱ አሳሳቢ እርምጃዎች ቤተክርስቲያን ላይ ትልቅ ተጽዕኖ ያለው ነውን ተብሎለታል የፈረንጆቹ ሚያዚያ አንድ ወይም አፕሪል ዋን የማሞኘት ቀን ተብሎ በብዙዎች ዘንድ ከመታወቁ አንጻር ሊወጣ ያለው ህግ ቀልድ ነው በሉኝ ያሉም አልጠፉም በመጀመሪያ በህጉ የወጣው ረቂቅ ማንም ያደረገው ድርጊት አድሎ ወይም ጥላቻ ላይ ከተመሰረተ እንደተጋነነ የህግ ጥሰት ይወሰዳል ሲል ያሰፍረዋል ነገር ግን ውዝግብ የፈጠረው ነገር የተወሰኑ አካላት ላይ ጥላቻ ለመቀስቀስ የተነደፈ ጥቃት አድራሽ ባህሪ እንደ ወንጀል መቆጠር ነው ይህና ወዛጋቢ ያደረገው ነገር ጥላቻን መቀስቀስ ምን እንደሆነ ህጉ በግልጽ አለማስቀመጡ ነው ከዚህ ጋር የተያያዙ ብዙ ችግሮች በስኮትላንድ አሉ ዋነኛው ችግር የጥላቻ ህግ ነው የስኮትላንድ ፖሊሶች አንድ ሰው የጥላቻ ወንጀል ፈጽሟል የሚሉት የጥላቻ ወንጀል ተፈጽሞብኛል በሚለው ሰው ሀሳብ ላይ ተመርኩዘው ብቻ ነው ምንም አይነት ወንጀል ሲፈጸም ወንጀሉ የተፈጸመበት አካል ወንጀል ፈጻሚ ወንጀሉን የፈጸመው ሙሉ በሙሉ ወይም በከፊል በጥላቻ ስሜት ተነሳስቶ ነው ካለ የስኮትላንድ ፖሊሶች በጥላቻ ወንጀል ስሙ የተነሳውን ግለሰብ አስሮ ለመውሰድ ተጨማሪ መረጃ አይፈልጉም ይህም ማለት እስከ ሰባት ዓመት ስርዓት በሚያስቀጣ ወንጀል ለመከሰስ ተጎጂ ተብሎ የሚታሰበው ግለሰብ ወይንም ፖሊስ ከድርጊቱ ጀርባ ጥላቻ አለ ብሎ ማመኑ ብቻ በቂ ነው ስለዚህ አንዲት ግለሰብ ወንድ ልጅ ሴት መሆን አይችልም ብላ በማህበራዊ ሚዲያ ብትለጥፍ በጥላቻ ወንጀል ልትታሰር ትችላለች ትዳር በወንድና በሴት መካከል ብቻ ነው ብሎ እንደሚያምን በድፍረት የሚናገር ማን ቢኖር የእስር ቤት ጉብኝት አይቀርለትም ሁሉም ሰው በግፊት እኩል ነው የሚለው መረ ተግባራዊ ከሆነ ብዙ ጊዜ ቢቆይም የስኮትላንድ መንግስት ግን ጥበቃ የሚያደርግላቸውና የሚያጠቃቸው በሚል ዜጎቹን በሁለት የተለያየ ፊተ ስርዓት እያስተዳደረ ነው በመባል እየተከሰሰ ይገኛል ህጉ በፈረንጆቹ መያዝ የአንድ ከጸደቀ ልጆችን ጨምሮ ሁሉም የማህበረሰብ ክፍሎችን የሚያካትት ሲሆን በትምህርት ቤት መማሪያ መጽሀፍት ላይ ማንኛው መኔት ጥላቻ ወንጀል ለፖሊስ ሪፖርት መደረግ እንዳለበት ልጆች በመማር ላይ ናቸው መረጃውን ከክርስቲያን ቱዲ ያገኝ ነው ተመልካቾቻችን ለዛሬ የተያዝናቸው መረጃዎች ወደ መጨረሻው ስናልፍ ሴት መስሎ ከእስር ቤት ለማምለጥ የቻለው ወንጀለኛ መነጋገሪያ ሆነዋል በቬንዙላ እስር ቤት የሚገኙ አደገኛ ወንጀለኛ ራሱን እንደ ሴት በማድረግ በጉብኝት ሰዓት ማብቂያ ላይ ያለምንም ተግዳሮት ከእስር ቤት ማምለጥ እንደቻለ ተነግረዋል በአደገኛ ዘርፊ አንዱም የነፍስ ማጥፋት ወንጀል ተከሱ የታሰረው የአምስት ዓመቱ ማንዌል ሎሬንዞ በቶክዩቶ ሊብራተዶር ከተሰኘ እስር ቤት ለማምለጥ ችሏል ኤልካራ ቦቤኖ በተሰኘ አካባቢዊ ጋዜጣ መሰረት ሎሬንዞ ያመለጠው ከሰዓት ስምንት ሰዓት አካባቢ በጉብኝት ሰዓት ማብቂያ ላይ ነበረ ምንም እንኳን ጠቆር ያለ የቆዳ ቀለም ቢኖረውም ነጣ ያለ ፀጉር ያለው ሴት መሆኑን ጥቂት ለማይባሉ የእስር ቤት ጥበቃዎች ማሳመን ችሎ ነበረ ሙሉ በሙሉ አለባበሱ እንደ ሴት የነበረው ሎሬንዞ የለበሰውን ልብስ ያመጣችለት እጮኛው ልትሆን ትችላለች ተብለዋል የእስር ቤቱ ካሜራዎች እስረኛ የሴት ልብስ ሲያጠልቅና በጣም ጠንካራ የደህንነት ስርዓት ካለው እስር ቤት ከሌሎቹ እውነተኛ ሴቶች ጋር ተቀላቅሎ በቀላሉ ሲወጣ ሳይተዋል በስፍሩ የነበሩት ጥበቃዎች በቀላሉ መታለላቸው ከማስገረምን በላይ አስጠርጥሯቸዋል በዚህም ምክንያት ነው አራቱ የእስር ቤት ደህንነት ሰራተኞች ከዚህ ክስተት ጋር በተያያዘ ምርመራ እየተደረገባቸው የሚገኘው መረጃውን ኮሊቲ ሴንትራል አገኘ ነው ተመልካቾቻችን ለዛሬ ያዝናቸው መረጃዎች እነዚህን ይመስላሉ ከመረጃዎቹ ጋር ከእናንተ ጋር ቆይት ያደረግኩት ሊብሶ ከመለ ስቱዲዮ ባለሙያዎች ጋር በጋራ በመሆን ነበር እንዲዘገቡላችሁ የምትፈልጓቸው ማንኛውም አይነት መንፈሳዊ ክንውኖች ካሉ አሊያ ማሳብ እና ጥቁማ ካላችሁ ስክሪም ላይ በሚገኘው ስልክ አጭር የጽሁፍ መልክት ልትልኩልና አሊያም ልትደውሉልን ትችላላችሁ ከቀሪ የህይወት ቴሌቪዥን ፕሮግራሞች ጋር መልካም ቆይታ